ሰላም የፕሮግራማችን ተከታታዮች፣ አሁን ደግሞ የምገኘው አንድ ወተት እርባታ ማዕከል ውስጥ ነው። እንደውም አጋጣሚ ልጁ ወተት እየሰፈረ ነው። እዚህ ጋር ሁለት ጥጆች ይታዩኛል። ሴቶች ናቸው። ለሚፈልጋቸው ሰው እንዲቀርቡ ነው። እንደምታያቸው ጥሩ አቋም አላቸው። በጣም ጥሩ አቋም ላይ ነው ያሉት። እነዚህ እናቶቻቸው ናቸው። እነዚህ ደግሞ ይቺ የምትሸጥ ናት፣ ለገበያ የምትቀርብ ናት። ጠዋትና ማታ 18 ሊትር ነው የምትሰጠው። ይቺ የምትገርም ላም ናት። በጣም በጣም በከፍተኛ ሁኔታ የምትገርም 30 ሊትር የምትሰጥ ላም ናት። 30 ሊትር እንደውም ግለሰቡ በጣም እየታለበች በካልሽየም እጥረት እንዳትጎዳ ብሎ አሁን ማድረቂያ ሰጥቷታል። ይቺም እንደዚሁ ለገበያ የምትቀርብ ላም ናት። በጣም በጣም ስንት ሊትር ናት ይቺ? 18 ቀንና ማታ 18 ነው የምትታለበው። እነዚህ ሁሉ በጣም ጎበዝ የእርባታ ባለቤት ነው። እነዚህ ላሞች በጥንቃቄ በመያዝ በጣም በጣም ጥሩ ስራ እየሰራ የሚገኝ ወጣት ልጅ ነው እና እነዚህ ላሞች አሁን ለገበያ የሚቀርቡ ናቸው። ይቺ እንደነገርኳችሁ ጠዋት 10 ማታ 8 ነው የምትታለበው። ይቺ ግን በደንብ ማሳየት ፈለኩ። ይቺ እንደነገርኳችሁ 30 ሊትር ናት። 30 ሊትር ማለት ምን ያህል ወንድማችን ቢለፋ ነው ወደ 30 ሊትር ያመጣናት። የጡቱ አቀማመጥ አይታያችኋል። በጣም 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 በንጽህና ነው የያዛቸው። እነዚህ ግን ጥጆች ግን አሁን ለዚህ ለሚፈልግ ሰው አሁን ገበያ ላይ ለማቅረብ ፈልጎ ነው ወንድማችን። ይቺ ስንት ወሯ ነው? 7 ወሯ አይደለ? አዎ ይቺ 7 ወሯ ነው። እንደምታዩት ጥሩ አቋም ላይ ነው ያለችው። 7 ወሯ ነው። እንደነገርኳችሁ እሸጣታለሁ ብሏል። ጠዋትና ማታ 18 ሊትር ናት። ይቺ ግን በጣም የገረመኝ 30 ሊትር ናት። በቀን ነው 30 ሊትር የምትታለበው። ይችን የወለደች ማለት ይችኛዋ ናት። የዚች እናት ናት አይደለ? ስለዚህ አሁን እሱ ጥጃዋን መሸጥ ፈልጎ ነው። በጣም ጥሩ ይዘት ነው ያላት። ይችኛዋም እንደዚሁ ስንተኛዋ ነው? ይቺ አመት ሊሞላት ነው። 10 ወር። ይቺ 10ኛ ወሯ ነው። ትልቅ ናት። ይችኛዋ ደግሞ እንደዚሁ ናት። እዚህ ጋርም አለችን ሌላ ላም እንደምታዩት በጣም 4 ላሞች ናቸው ያሉት። በጣም ቆንጆ ናቸው። እነዚህ በሙሉ የሚሸጡ ናቸው ማለት ነው። ስለዚህ ማንኛውም የፕሮግራማችን ተከታታይ ላሞችን በጥራት በጥሩ ሁኔታ መግዛት የሚፈልግ ሰው ሊያገኘን ይችላል። ይህ ወንድማችን በየጊዜው የተለያዩ የክትባት አገልግሎቶችን ከአሉ የግብርና ባለሙያዎች ይወስዳል። ስለዚህ ጡታቸው በጣም ጤነኛ ነው፣ አይቻቸዋለሁ። የሳምባ ነቀርሳ ክትባት ይወስዳሉ። ብላክ ሊክ ይሄ የአባ ጉርባ የምንለው ክትባት ይወስዳሉ። ፕሮግራማችን ተከታታዮች ላም እንደነገርኳችሁ 30 ሊትር ያልኳችሁ ግለሰቡ እንደነገረኝ የላሞቹ ባለቤት የመጀመሪያዋ እሷ ናት። እሷን ነው በጣም እየተንከባከበ ለዚህ የደረሰው። ምን ያህል ጊዜ ሆናት 30 ሊትር መስጠት ከጀመረች? ከሁለተኛ ጊዜ ጀምሮ ነው 30 ሊትር መስጠት የጀመረችው። ይህ ማለት ምንድነው? ጊደሮች የመጀመሪያ እንደወለዱ መጠኑ ዝቅ ይላል የወተት መጠናታቸው። ከዛ በኋላ ነው እየጨመሩ የሚመጡት እና አሁን ትንሽ እግሯን ቅዝቃዜው ስለሚያንሸራትታት እግሯ ሸብረክ ብሏል እንጂ በጣም በጣም ውጤታማ ላም ናት። እነዚህ በሙሉ እንደነገርኳችሁ ናቸው። ይቺ ግን በጣም በጣም የገረመኝ እስካሁን ብዙ እርባታ ዙር ያለው እንደዚህ ልጅ ጠንካራ ላም አላየውም። 30 ሊትር ቀላል አይደለም። ስለዚህ ሁላችንም አሁን እንደዚህ በየቤታችን አንዳንድ ላሞች ቢኖሩ ምን ያህል ውጤታማ ልንሆን እንደምችል መገንዘብ መቻል አለብን። አሁን ቀጥታ ደግሞ መወስዳችሁ ወደ ጥጆቹ ነው። እነዚህ ጥጆች ከ15ኛ ወራቸው ጀምሮ ለእርግዝና ዝግጁ ናቸው ማለት ነው። ስለዚህ ይቺ አሁን 7 ወሯ ነው። ምን ያህል ጊዜ ቀራታል ነው። ይቺም እንደዚሁ አሁን 10ኛ ወሯ ነው። የሚቀራት የተወሰነ ጊዜ ነው። ስለዚህ የሚፈልጉ ሰዎች ካላችሁ በዩቲዩብ ቻናሌ ልታገኙ ትችላላችሁ። ወንድማችን በዚሁ አጋጣሚ አመሰግናለሁ። በማንኛውም ሰዓት ብትደውሉ ታገኙናላችሁ። በጣም በጣም ጠንካራ ሰው ነው። በጣም ንጹህ ናቸው። እያንዳንዱን የሕክምና ክትትል በየጊዜ በየሰዓቱ ነው የሚያደርገው። ስለዚህ በጣም በጣም ነው የማመሰግነው። ኦኬ ጤና ይስጥልኝ ፕሮግራማችን ተከታታዮች፣ አሁን የምገኘው አንድ ትልቅ የወተት ላሞች እርባታ ማዕከል ውስጥ ነው። እነዚህ ወተት ላሞች አሁን ለገበያ ቀርበው ነው። ምን ያህል ነው የወተት መጠናቸው? አሁን እርግዝና ላይ ናቸው ገና? ኦኬ አንዷ ብቻ ናት ሌሎቹ ገና እርጉዞች ናቸው። ልጆች አሏቸው አይደል? ውስጥ 2 አሉ። ኦኬ በዛ ነው እነዚህ እስቲ እንትናያቸዋለን። እነዚህ አብዛኞቹ እንደምታያቸው በጣም ገና ጊደሮች ናቸው። በዚህ ባሉበት ነው የሚሸጡት። ሁሉም በጅምላ ነው የሚሸጡት። 4ቱንም መውሰድ የሚችል ሰው ነው መጥቶ ከነጥጆቻቸው 6 ናቸው። 2 ጥጆች አሏቸው። ስለዚህ ሁሉንም በጅምላ ነው። አንዳንዴ ሰውነታቸው በጣም ወርዷል። ለምን መሸጥ ስለሚፈልጉ በአብዛኛው ትኩረት አላደረጉትም። ግን ይሄ አሁን ጋታቸው ያላቸው የጤና ጉዳይ በጣም በጥሩ ሁኔታ እንዳለ ልጁ ነግሮኛል። ስለዚህ ጥሩ ዘሮች ናቸው። ግን
ክትትል ያስፈልጋል። ይቺ 3 ጡት ናት። ኦኬ ይቺኛው 3 ጡት ናት። ሌሎቹ ሙሉ ናቸው። ግን ጡቷ ላይ ምንም ችግር የለም። ዋናው ትልቁ ነገር ምንድነው የዚህ የማስታይት ኬዝ ጥሩ አለመሆንና አመጋገብ ሁኔታን በደንብ ካስተካከልን እጅግ በጣም የተሻለ ስለሚሆኑ በማንኛውም ሰዓት በፕሮግራማችን ላይ ብትደውሉ ልታገኙ ትችላላችሁ። የእነሱን ደግሞ ልጆች በጓሮ በኩል ስላሉ እነሱ እናያቸዋለን። ፕሮግራማችን ተከታታዮች አሁን እንደምታዩኝ አንድ ወንድሜ የወተት ላሞች አሉት። እዛ እርባታ ቦታ ላይ ነው የምገኘው። ስለዚህ ከነዚህ ካሉት የወተት ላሞች ውስጥ እነዚህ ሁለቱን አሁን ለመሸጥ ስለሚፈልግና እነዚህ ሁለቱም ባለኝ የመረጃ መሰረት አብዛኞቹ የ6 ወር እርግዝና አላቸው። ግለሰቡ የሚገርማችሁ እንዴት አድርጎ ፋይል እንደሚይዝ መቼ እንደተጠቁ እያንዳንዳቸው ራሱ ዶክሜንቱ አለው። ስለዚህ እነዚህ ላሞች የ6 ወር እርግዝና አላቸው። የሚታለቡትም ጠዋት 10 ማታ ላይ 10 ነው። እያንዳንዳቸው ላሞች ቁጥር አላቸው፣ ፋይል አላቸው። እንደምታዩት የእያንዳንዱ ላም እዚህ ፋይል አለ። የሁሉም ላሞች ማለት ነው። እዚህ ላይ ያሉት በሙሉ ፋይል አለ። እዚህ ላይ ብቻውን 76 ቁጥር ናት። የእርግዝና የተዳቀለችበት ቀን እዚህ ላይ ያሳያል። ኦልሞስት 6 ወሯን ልትጨርስ ማለት ነው። ቁጥሯን አያችኋት? 76 ቁጥር ናት። ይችም ቁጥሯን የሚነግረናል ታጉ እና ይቻው ያቺ 76 ይቺ 76 ያቺ 77 እና በጣም በጥንቃቄ ነው የሚይዝ። መግዛት ለሚፈልግ ሰው በዩቲዩብ ቻናል ላይ በስልክ ቢደውልልኝ ሊያገኘኝ ይችላል። እጅግ በጣም በርካታ ሼድ ነው ያለው። በርካታ ላሞች ናቸው ያሉት። ወንድሜ በጣም ስለተባበረኝ በጣም አመሰግናለሁ። በዚህ አጋጣሚ የምነግራችሁ ወተታቸው በጣም ጠዋት 10 ማታ ላይ 9 ተኩል ወይም 10 ነው የሚሰጡት። ገና አንድ ጥጃ ነው የወለዱት። የሳምባ ነቀርሳ ክትባት ይከታተላሉ፣ የብሩሴሎሲስ ይከታተላሉ። ሌሎችንም ክትባቶች የሚያክምለት ሌላ ባለሙያ አለ። እዛ ባለሙያ ጋር እየተነጋገረ ክትትል ያደርጋል። ስለዚህ አሁን በዚህ ሁኔታ ነው ያለው። በጣም ትልቅ ሼድ ነው። በጣም በርካታ ላሞች አሉ። ፕሮግራም ስለተከታተላችሁ በጣም አመሰግናለሁ። ያው ጥጆቻቸው እነዚህ ናቸው። ይቺ አሁን አመት ሊሞላት ነው። ይቺ ከተወለደች ስንት ቀኗ ነው? አሁን ይቺኛዋ 2 ወር ቀና። ይቺኛዋ አሁን አመት ሊሞላት ነው። ይቺኛዋ ደግሞ አብረው ነው የሚሸጡት ከላሞቹ ጋር። ገና 2 ወሯ ነው። እንደምታዩት በጣም እንክብካቤ የጎደላቸው ነው። ግን መግዛት የሚፈልግ ሰው በቀላሉ ገዝቶ ጥሩ እንክብካቤ ካደረገ እንትን ማለት ነው። ከብቱ በረቱ እንደምታዩት ብዙ ከብቶች የነበሩበት ነው። ግን አሁን አብዛኞቹ ተሽጠው ነፃ መሆን ስለሚፈልጉ ነው። የምትፈልጉ ሰዎች በዚህ ይቺ የጀርሲ ዝርያ ናት። ይቺኛው ሆልስቲን ናት። እንግዲህ የሚረጋገጠው በሚሰሩ የናሙና ስራዎች ነው። በማንኛውም ሰዓት ብትደውሉ ልታገኙ እንችላላችሁ። መልካም ጊዜ። የምንገኘው ደግሞ ሌላ ቦታ ነው። እንደምታዩት ይቺ ላም የወተት ላም ናት። እርግዝናዋ አሁን 7 ወር ከ10 ቀኗ ነው። መታለብ ካቆመችም 1 ሳምንቷ ነው ገና። ሌሎች ጥጆች አሉ። የሷ ጊደሮች ናቸው። እነዚህም አብረው ነው የሚሸጡት። ይችን ለብቻዋ 22 ይላል። ይችንም እንደዚሁ እዛው አካባቢ ነው። ይችን ደግሞ እሱ የሚለው 3ኛዋ ነው። አሁን ስትወልድ ጡቶቿ ጥሩ እንትን ያላቸው፣ ግን 3ኛዋ ጊዜ ነው አሁን ስትወልድ። እሱ የሚጠራው 80 ነው። 80 ሺህ ይጠራል። ከብቷ ባህሪዋ ጥሩ ናት። የጤና እንትን አላይባትም። ስለዚህ አንተ ይሄና ደግሞ እንትን ትላለህ። እነዚህ ላሞች አብዛኛዎቹ የሆልስቲን ዝርያ ናቸው። በባህሪያቸው ብዙ እንትን የላቸውም። አግሬሲቭ አይደሉም፣ ቁጦች አይደሉም። እዚህ አካባቢ ግን ችግሩ ምንድነው? የከብት እርባታ መኖ በጣም ስለሚቸገሩ ትራንስፖርት ወጪው ምኑ ስላለ የጤና የመኖ አቅርቦቱ አንዳንድ ክፍተት ስላለ ያንን በቀላሉ ካሟላን ላሞቹ በጣም ጥሩዎች ዝርያዎች ናቸው። ጡቷ እንደምታዩት ጥሩ ነው። ተክለ ቁመናው በጣም ጥሩ ነው። ስለዚህ እስኪ በኋላ ላይ ያለው ሁኔታ ደግሞ የበለጠ መረጃውን ልጁ ይነግረናል። አሁን ባለው ዋጋ ግን 3ኛዋን ስትወልድ 80 ሺህ ነው የሚለው። እኛ ተነጋግረን ደግሞ እንነግራችኋለን። መልካም ጊዜ